ገብሬው ምን ነካው ይላል አርስቱ ገብሬው ምን ነካው ሀገሬ ምን ነካ ገብሬው ምን ነካው መሬቱን በጣቱ በጋቱ ሲነካው ዘመዴ ምን ነካው በቴዎድሮስ ትንፋሽ የቆመች ሀገርን በጣይቱ መቀነት የጸናች ሀገርን በበላይ አንገት የኖረች ሀገርን ለምለሟን ለምለምን ለምለምን ሽጠዋል እንኳን ልምላሜ ዛሬ ስምም የላት እንኳን ልምላሜ ዛሬ ሰውም የላት የስልጣኔን በር የጥበብ አሻራ የትግል አውድማ የድል መመሰያ ኦፊርን አፍሪካን አፋርን አፈርን የመፈጠሪያ ምድር መከተቻ መንደር ያችን ትልቅ ሀገር ለምለሟን ለምለምን ለምለምን ሽጠዋት እንኳን ልምላሜ ዛሬ ሰውም የላት አይነት እንጂ ብሶት መቼ ሰው አፈራች ዘመናት አለፈ ወንድ ከጸነሰች ወንድ አልጸነሰችም ወንድ አልወለደችም ባርድና ጋሻ ሲጋጩ አላየችም ሰው አልፈጠረችም እሷም አልኖረችም እስኪ ተመልከተኝ እታች ወርደን አንሰን መጽናታችን ታሞ መጥራታችን ቀድሞ እታች ወርደን አንሰን ሽንት ስመነዝር አጥንት ስንቆጥር ምን ነክቶን ምን ነክቷት ወንድ ያላፈራችው ያልተፈጠርንባት ዘመዴን ምን ነካው ምን ክፉ አገኘብኝ የምን ጥላ ወዲህ ጥላውን ጣለብኝ ምን ነካው ገብሬው ምን ነካው ወጣቱ መሰደድ ነፃነት ሲሰደድ መሞቱ ሰደድ ነው መሰደድ በጉጭት መባዘን በሰቀቀን መንደድ አፍረት ነው ባርነት ኢትዮጵያዊ ሆኖ ለሆድ አንገት መድፋት መሞት ነው ፍርሃት በራብ እያለቁ ምረታል መንሳት ቅንቅን ነው መታገስ ባህር ማዶ ሆኖ ማየት ሀገር ሲፈርስ ዘኬ ነው ደሞዙ ጥን ባንሳ ነው ውርሱ እክክ ነው ምቾቱ ከል ነው ውበቱ መሞት ነው ህይወቱ እብደት ነው መስማማት ሀገርን ከሸጠ ከቅጥረኛ ባንዳ ገበቴውን ከቦ የእርቅ ራት መብላት የእርድ ራት መብላት የቴዎድሮስን ስጋ በጥርስ እንደማንሳት አሉላና ጉግሳን ዘራይና ባልቻን በክፉ እንደማንሳት ሀገሬ ምን ነካው ሀገሬ ምን ነካት ወንድሜን ምን ነክቶት የእጅ አዙር ቀኝ ግዛት ወንድነቱን ፈቶት ትከሻውን ሰብሮት ፈቶት ተከታትሎት ምን ነክቶት ያየኛል አንገትን ስደፋ ወንድሜ አትመስለኝም አጥንቴን ባልቆጥር ቢቀር ይሻለኛል አፍረትን በእኔ ውስጥ ፍርሃትን በአንተ ለክህደት ቆመን በእኔ የግብስ በአንተ እድሜያችን ቃጠተ ወንድሜ ልንገርህ መሞትን ነክተናል መኖርን ሙተናል የክህደት ጀግኖች ታጋዮች ወጥተናል የሞተልንም ሰው የቦቱን በሞቱ ሞቱን ደግሞ ዛሬ ለእኛ በመሞቱ እኛን ቆመን ሲያየ እሱ ዛሬ ሞቷል የረገፈ አካል የአፍረትን ባሽቷል የምስጥን ባንልቷል የአድዋ ነፍጠኛ በእኔ በርካሹ በታሪክ ቄንጠኛ መኖር ሲሞት አየው ዑመር ሰመተርን አውራሪ ወራሪ ጀግና ሀብተ ጊዮርጊስን ዘርዓ ያዕቆብና ልጅ ልምነ ድንግልን አቴ ዮሐንስን እና አብዲሳ አጋን ሞገስ አስገዶምን አብርሃም ደወጭን ንጉስ ሚካኤልን ኮባ ጦናን እና ጅማ አባ ጅፋርን በተራ በተራ በእኔ አንገት መድፋት ስር በዘመኔ ክብር በገባርነቴ በባርነቴ ግብ ሁሉንም ቀበርኩኝ ምነካው ምነካኝ ምነካን እያልኩኝ ሁሉንም ቀበርኩኝ እኔ ዘመነኛው የታሪክ ቄንጠኛ በልመና ባጀት በስልጡኑ ጎጆ በባርነት ማጀት እምብርቴን ቀፍድጄ የቁም ሞቴን ሙቼ የገደልኩት ታሪኬ ቀበርኩት እውነቴን በልመና አድሜዳይ ከሆን ዘነጋሁት ገደልኩት ታሪኬን አታውቀኝም ወግድ በምን ተገናኝቶ ያንተ ከኔ መንገድ ያንተ ለኔ መንገድ ሸቀልኩት ርስቴን የማይነጥፍ ክብር ኢትዮጵያዊነቴን ባርነት አርነት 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 ልክ እንደ ሰገራ ተቀላቀልብኝ አቤት ያንተ ማት አቤት ያንተ ስራ አቤት ያንተ ቁጣ ያ የእንቁላል አሽከር ክትክታ ጨርቻሪ ንጉሶ ነው መጣ እንኳን ለእኔ ጌታ ራሱን ከችግር ከተገዥነቱ መቼ ነፃ ወጣ አቤት ያንተ ቁጣ ለእኔ ዘመነኛው ለታሪክ ቄንጠኛ ንጉስ አድርገህ ሾምከው የአገሬን ደመኛ ብቻ ከራሴ ጋር እንዲሁ ስማከር እንዲሁ ስነጋገር ጥርሴን እያፋጨው ጥርሴን እያጋጨው ወገኔን ምነካው ዘመዴን ምነካው እንዲህ እያልኩ ነው ይህ የኔ ባላገር ሀገር የሌለው ገር ምን ቀረው ገበሬው ምነካው አልማልኩኝም እንዴ በከዳሻ ያቅናኝ የምድርሽን ጸጋይ ነገን ብርሃን አምላክ አያሳየኝ አላልኩሽም ነበር ዋሽቼ ሸሽቼ ከድቼሽ መኖሬ መሽተት ይሁንብኝ ጥንቅም ይሁንብኝ አላልኩሽም ነበር ትናጋዬ ጣበል ቆዳዬ ለምድ ይምታው አንቺን ለበደልሽ ለሞትሽ ከምተው አላልኩሽም ነበር ይሁና እንግዲህ ማህሌተ ይታደስ ማህተቤ ልንከስ ባሩድና ጋሻ ፈረንጅና አበሻ በትግራይ ተራሮች በአድዋ ዋሻ የጻፈውን ቅኔ ደሙን ትቀርሻ የሚቆመው ዲያቆን የሚዘርፈው ካህን እኔ እናንተን ነው እኔ እናንተን ምን በረሃ ወረደ ብረት የሚቀማ ጀግና አትወለደ እኔ እናንተን ነውን ዝና አርጎ ግቡ አንመጣጥሩ አንጣሪ ጋሻ ለወገን እኔ እናንተን ነውን አንተና እኔ ብቻ የነፃነት ፈትል ደጋን ማባዘቻ እኔ እናንተን ነውን ገጥሞ የሚረታ አልሞ የሚጥል መቅኔ የሚፈታ እኔ እናንተን ነውን በረሃ ወረደ ብረት የሚቀማ ጀግና አትወለደ